ሚያዝያ 23 ቀን 2011 ዓመተ ምህረት የተቋቋመው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሥራ አመራር ቦርድ ጽሕፈት ቤት ትናንት ባወጣው መግለጫ በኦሮሚያ ክልል አጀንዳ ለመፍጠር የተቀናጀ የሚመስል እንቅስቃሴ መታዘቡን፣ ሕዝብን በመከፋፈል ሀገርን ለማተራመስ የታቀደ ጥቃት እየደረሰ መሆኑንና እንደ ማሳያም ከሰሞኑ መስጊዶች፣ ኢማሞችና ምዕመናን ላይ ተፈጽመዋል ያለውን ጥቃትና ግድያዎች ጠቅሷል። በጠቅላይ ምክር ቤቱ ፕሬዝዳንት የሚመራው የዑለማዎች ምክር ቤት ደግሞ መግለጫው ከእውቅና የውጭ ነው፣ ቦርዱ ይህንን መሰል መግለጫ የማውጣት ስልጣንም የለውም በማለት ጉዳዩ በትክክል ማጣራት ሳይደረስበት ለህዝብ ይፋ የተደረገ ነው ብሎታል። በጠቅላይ ምክር ቤቱ የሰላምና እርቅ ዘርፍ ኃላፊ የሆኑት ሼህ መሐመድ ሲራጅ ናቸው ይህንን የተናገሩት። ኦሮሚያ ላይ ያለው ችግር ምንድን ነው? ከመጀመሪያ ጀምሮ እስካሁን ድረስ ያለው አድራጎቱ ያሳዝናል። ግን መግለጫ ሲሰጥ ታይቶ በደንብ ተናቦ ኬዙንም አጥርቶ መሆን አለበት ብለን ነው እኛ የምናምነው። ለእኛ ራሱ እንደንቆቅልሽ ነው እነሱ ሲናገሩ ማለት ነው። እና እኛ የዑለማ ምክር ቤቱ በሙፍቲ የሚመራው ምክር ቤቱ አቅም እንትኑ ቦርዱ ደግሞ ይህንንም ለመስጠት ስልጣን አለው ወይ የለውም ወይ እንግዲህ ያ ሌላ ይሆናል፣ ሌላ አጠያያቂ ኬዝ ሊሆን ይችላል። ባልተረጋገጠ ነገር ላይ መግለጫ እንዴት ብሎ ይሰጣል? ማለት ያልተረጋገጠው ያሉኝ ምኑን ነው? እዛ ያለው ሁኔታውን አጣርቶ ሃይማኖት ተቋማት ራሱ አለ አይደለም እንዴ? ከእነሱ ጋራ ከነጋግረን ሄደን የሆነ ኮሚቴ ተመድቦ ሄዶ አይቶ አጣርቶ ነው እንጂ ዝም ብሎ በአየር ላይ መግለጫ መስጠት አግባብ አይደለም፣ ትክክል አይደለም ነው የምንለው እኛ። ተጠሪነቱ ቦርዱ ለዑለማ ምክር ቤት ነው። ለዑለማ ምክር ቤቱ የምክር ሀሳብና እንትን ግዳፍ ሰጭ ነው እንጂ ይህን ያህል ስልጣን እንደሌለው ነው የምናውቀው። አሁን ግን ስልጣን ኖሮት መግለጫም ሲሰጥ የተለያየ ስራዎችንም ሲሰራ እያየን ነው። በደንብ ላይ የሚለው ለዑለማ ምክር ቤቱ ግዳፍ ሰጭ ነው፣ የአስተዳደር እንትኖች ላይ ግዳፍ ይሰጣል እንጂ በዑለማ ምክር ቤት በሃይማኖት ገብቶ የሚሰራውም ነገር እንደሌለ ነው የምናውቀው። አሁን ግን እነሱ ወጣ ወጣ እያሉ የተለያዩ ነገሮች እየሰሩ ነው ያለ ነው። ይሄ የማያስማማ ነው። እንደዚህ አይነቱ አካል አግባብም አይደለም። መግለጫው ትክክለኛና ተገቢ መሆኑን በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሥራ አመራር ቦርድ ሰብሳቢ የሆኑት ፕሮፌሰር መሐመድ አብዱ ለዲደብሊው አረጋግጠዋል። ትናንት የወጣው መግለጫ ቦርዱ ደርሷል ያለውን ጥፋት ጠቅላይ ምክር ቤቱ እንዲያወግዝ፣ ጥፋተኞች ለፍርድ እንዲቀርቡ፣ መንግስት የህብረተሰቡን ሰላምና ጸጥታ የመጠበቅ በእምነት ተቋማት ላይ የኃይል እርምጃ እንዳይወስድና ኃላፊነቱንም በአግባቡ እንዲወጣ ይጠይቃል። የሥራ አመራር ቦርድ ሰብሳቢው ፕሮፌሰር መሐመድ አብዱ ይህንን አረጋግጠዋል። ፕሮቮካቲቭ የሆነ ነገሮች ስላሉ እንደዚህ አይነት ነገሮች እንዳይኖሩ ነው። በቦርዱ በኩል እንደዚህ አይነት መግለጫ ማውጣት የሚችልበት ሁኔታ እንደሌለ ደንባችን ይገልጻል የሚል ነገር አላቸው። እስኪ ምላሽ ይስጡ ለዚህኛው ጥያቄ። እንደዚህ አይነት ነገር የትኳን ነገር አላቸው። መልእክቱ ግን ተገቢ መልእክት መግለጫ ነው ብለው ነው የሚያስቡት እርስዎ? በአሁንማ ለምን ይወጣል? ቦርዱ ባለፈው ዓመት ሲቋቋም መጅሊሱ በአዋጅ እንዲቋቋም በእስልምና ውስጥ የሚታዩ ልዩነቶችን ማጥበብና የመጅሊሱን መዋቅር ለመስራት ኃላፊነቶች ይኖሩታል ተብሎ ነበር። ከቅርብ ጊዜ ወዲህ ግን በቦርዱና በዑለማው ምክር ቤት መካከል ልዩነቶች ይታያሉ። ይህ ለምን ተከሰተ ያልናቸው ሼህ መሐመድ ሲራጅ በጠቅላይ ምክር ቤቱ የሰላምና እርቅ ዘርፍ ኃላፊ ተከታዩን መልሰዋል። ተግባብተንና በሀሳብ ተቀራርበን ለመስራት ነው የመጣ ነው። እዛ መካከል ግን ተቀራርቦ ለመስራትና እንትን ለማለት ፍላጎት የሌላቸው ሰዎች ወጣ ወጣ ትሉ ነው የምናያቸው። አገሪቱ ላይ ያለውንም ሁኔታ የተረዳ እንቅስቃሴ እያደረጉ ነው ብለን አናምንም እኛ። ዑለማ ምክር ቤቱ ላይ ያሉት ሰዎች፣ ዑለማ ምክር ቤቱን የሚመሩ ሰዎች አካሄድና የነዚህ ይለያያል። እየተለያየም ነው ያለው። ተደማምጦ የመሄዱ ጉዳይ ችግር ሆኗል። እኛም ጋራ እንደዚሁ ያለመግባባት ሁኔታዎች ነው ያለው፣ ያለመረዳዳት። ውስጣችን አርቀው አሳቢዎች አሉ፣ ልበሰፊነት ያላቸው ሰዎች አሉ፣ በጠበብተኝነት ደግሞ የሚራመዱ ሰዎች አሉ። ይሄ ነው እንግዲህ ልዩነታችን ላይ ያለው። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።